ንጉሴ መቼም ብዙ አድማጮች ስላንተ መጣመም ተጨንቀው አስበው የሚችሉትን ይረዱም አሉና ከሲዲህ ዜማዎች መጀመሪያው ላይ ምስጋና ማቅረብህ ተገቢ ነው። አመሰግናለሁ አዲሱ። በተለይ እኔ ከጨለማ ወደ ብርሃን ሲሸጋገር ታዴ ደግሞ ፈጣሪ ወሰነለት ጊዜ ደርሶ እሱ ወደማይቀረው ዓለም ሲሄድ ህይወት ተከትላለች አልከው ጥሩ ሁኔታ ነው የገለጽከውና ወደፊት እኔን ለማሳከም የተባበሩትን ማመሰግንበት አንድ ድል ብትሰጥኝ ነው ወደፊቱ እንሞክራለን። ዛሬ ኪነት ባለሙያም እንግዳውናል። ግን እንዴት ነው ወደ ማታ ሐሳብህ ልትቀይር ነው እንዴ ወደ መድረኩ? በሌላ ምንድነው ያሰብከው? እነዚህን ሁሉ ዜማዎች መስፈን ይቻላል ይያልኩ ነው እኔ። እኔ ጋዜጠኛ ሆኜ መስፈን ይቻላል፣ ድምጻዊው ደግሞ ማንበብ ይቻላል ይል ደስ ይለኛል። ንባቡን ዜናውን ደግሞ ሞክሮት። መልካም። አንዷን ዜማ ካንተ ልጋብዝና ወደ ታዴ መታሰቢያ ዝግጅት እንመለሳለና ደስ ይለኛል። አዲስ አፈረሱ ታሉ ልደታ አልዞረው አፈረሱ ታሉ ሜክሲኮን ዞረው ሰንጋተራ ሆኖ እንዳይቀር ብለው አራት ኪሎም ፈርሷል ባሻወል የችሎት ያደግንበት በስጋ በድሎት የአዲስ አበባ ትዝታዋ ትዝታዋ አይረሳም ውለታዋ ውለታዋ። ንጉሴ መቼም ይሄ ነገር የቆየ ልምድ ያለበት ነው የሚመስለው እንጂ እንደው ዘለህ ዘፈን ውስጥ የገባህ አይመስለኝም። የኢዮኤል ዮሐንስ የአገር ፍቅር ትዝታው ብሎ ባዜመበት ዜማ ነው፣ የህዝብ ዜማ ነው ይሄ እና ልክ ነህ። እንግዲህ እሱም ዲያቆን አልነበረም፣ የቤተ ክህነት ሰው። እኔም ቀለል ያለውን መርጬ መያዜ ነው። አፈረሱት አሉ ልደታን ዞረው፣ አፈረሱት አሉ ሜክሲኮን ዞረው፣ ሰንጋተራ ሆነው እንዳይቀር ብለው። በአንድ በኩል የአካባቢ ፈርሰዋል፣ በሌላ በኩል ደግሞ ሰንጋተራ፣ ሰንጋ መሸጫ መቼም ከተማ ሊሆን አይችልም የሰለጠነ እና እንደዛ ሆነው እንዳይቀር ማለት ነው። ሰብሮ መጠገን ነው፣ ክፋት የለውም፣ ደህና ነገር ነው፣ ታሪክ ነው። ለትውልድ ትተን መሄድ አለብን እንዴ? ፈረሰውን ሁሉ በአዲስ ስለተተካ ቅኔም አለው። ሳናስታውስ ብናልፍ ታሪክ ይወቅሰናል ነው አርቲስት ነው እየተናገርኩ ያለሁት። በጣም ድንቅ ነው። ወደ ታዴ ማስታወሻ ዝግጅት እንመለስ። እንደው ጊዜ ለመሻማት የታዴ ታናሽ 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 ወንድም አቶ አብርሃም ሙሉነህ። አቶ አብርሃም ስንተኛው መሆንህ ነው አንተ? አምስተኛ ነኝ። የታዴ ታናሽ ነህ? የታዴ ታናሽ ታናሽ ታናሽ። መጀመሪያ ያው እቱ ፋሲካ ሙሉነህ ነበረች፣ ቀጥሎ ታደሰ ሙሉነህ ነው፣ ቀጥሎ ይልማ ሙሉነህ ነው፣ ቀጥሎ ደምስ ሙሉነህ ነው፣ ቀጥሎ አብርሃም ሙሉነህና ሃይማኖት ሙሉነህ ነበር። ስንቶቻችሁ አላችሁ አሁን? ይቅርታ፣ የመጀመሪያ እህታችን ፋሲካ ሙሉነህ፣ እኔ አብርሃም ሙሉነህና ከኔ በላይ ደምስ ሙሉነህ፣ እንግዲህ ሶስት ነው የቀረ ነው። ብዙ ጊዜ በምጠራው ስም ብጠራው ደስ ይለኛል። ጋሽ ታዴ ነው የምለው እኔ። አስተማሪ የሙያ አባቴ ነው። መጀመሪያ በጣም አዝናለሁ። እናንተም እግዚአብሔር ያጥናችሁ። የቆየ ሀዘን ለመቀስቀስ ሳይሆን እንዲያው ጋሽ ታዴን በተገቢው መንገድ በተለይ አገር ቤት አልታሰበምና እሱ በጣም አሳዝኖናል ሁላችንንም። ሬዲዮ ለታደሰ ሙሉነህ እንዲህ ባዕድ ይሆናል ብዬ አላስብም ነበር። ያሳዝናል። ቤተሰቡ እንዴት ነው አሁን በአሁኑ ሁኔታ? በሀዘኑ የተነሳ ነው ከዛ ልጀምር። ከዚህ በፊት በዚህ እድሜ ውስጥ ሆስፒታል ታደሰ ተኝቷል ወይም አሞታል የሚል ነገር በእኔ በኩል አልሰማው፣ ግን እግዚአብሔር ፍቃድ ሆነና ደቡብ አፍሪካ ሄዶ ለመጀመሪያ ጊዜ ኦፕራሲዮን ከሆነ በኋላ በጀርባ ከርካሪ አካባቢ በቃ የማነከስ ከዘራም ይዞ የመሄድ ጉዳይ ተጀመረ። አንዳንድ ጊዜ ስራም እያቆመ ህመሙን ነበር የሚከታተለው። ያም ሆኖ ግን እንደዛም ታሞ ይሰራል። ከዛ በኋላ ያው ከዘራ ይዞ መሄዱም ከዘራ ይዞ ፎቅ መውጣቱም አንዳንዴ የኛ ነገር ጉዳይ ያው የሊፍትም ጉዳይ አለ። እሱም ሲሆንበት ይመስለኛል ስሜቱ ተነካ ይመስለኛል። እንደዚህ ሆኜ እስከ መቼ የሚል ነገር መጣና ወደ ባንኮክ ሄዶ መታከም ይሄድ እንደሆነ ነው የነገረኝ። ከዛ በፊት እኔ ይዝናና ስኳርም ስጠጣ እንዲያውቃለሁ፣ ግን
የዛ ጊዜ የሚሄዱ ሁኔታ እሱ ኦልሬዲ እሱ ስላለ እንጂ እኔ ብዙ ጠበልም ምንም አስጀምሬው ነበረ። ውክል እየተመላለሰ ጓደኞችም እያመላለሱት፣ ከዛ በኋላ ግን ጠበሉም አለ። ግን የመሄድ እድሉ እና አክሰስ ስለነበረ ብቻ በቃ እስከ መቼ በሚል ሄደ። ሲሄድ ኤርፖርት ድረስ ሲሸኝ ከዘራው ነው የሚሄደው፣ ግን በእግሩ ነው የሚሄደው። እዛ ሀገር ወደ 6 ወር 7 ወር ተኛ። በመካከል ኦልሞስት ድካም ስሜት በእግሩ የመሄድ ሁኔታ እያቃተው ሲመጣ እንድሄድለት ደውሎልኝ ነበር። አንዴ ተገናኝተን ገልጽህልኛል። አዎ አዎ። እና ኖርማሊ የዚህ ፓስፖርት እዚህ የማግኘት ጉዳይ ትንሽ የጊዜ ቀጠሮ ከአንድ ወር ምናምን ስለቀጠሩኝ እኔ መሄድ ስላልቻልኩኝ ግን ልጅ ላኩት ወደዛ። 3 ወር ያህል አስታመመው፣ ግን እሱ በአጋጣሚ መጣ። ከመጣ በኋላ በቃ በስልክ እየደወልኩ ዘወትር እንገናኝ ነበረ፣ በትንሽም በትንሽም ቢሆን ድምፁን። ከዛ በኋላ በጣም ዊክ እየሆነ ሄደና ላገኘው አልቻልኩም። ችግር ነበረበት ኖርማሊያ ማገናኘት አልቻለም። እኛ የመሰለን ያው ኩላሊት ፌል አድርጓል ሲባል የኩላሊትን የማስተካከል ጉዳይ ካለ ሰብስቲቲት ያደርጋል የሚል ነገር ስለነበረ እኔ ራሴ ኩላሊት ለመስጠት ፈቃደኛ ነበርኩ። ለነገሩ ዲያቤቲክስ ኢንዲኬሽን አለብህ በሚል እንትን አለ። ያንን ከቤተሰብ ጋር እየመከርን እያለ ሐሙስ ቀን ቢሮ ተደውሎ አቶ ታደሰ ከዶክተር ጋራ ነገ ስለሚመጡ ኤርፖርት ጠብቁ የሚል ኢንፎርሜሽን ተደወለ። ይሄ ደግሞ የመሰለኝ ጭራሽ እንደዚህ በህይወት ሳይሆን ይሄ ሚንስ ማለት ምን ማለት ነው? ምንም ክሊን አይደለም። ኋላ ኤርፖርት ጠበቅን፣ ዘመድም ጓደኛም ሆነን ጠበቅን። ሲመጣ በዊንቸር ነው የመጣው። አሳዛኝ ነበር። ሰውነቱ በጣም ቀንሰዋል። በዊንቸር የመምጣት እድልም ያገኘዋል ብዬ አላሰብኩም። ኤኒዌይ ሆኖ መጣ። ከዛ በኋላ ሳንቲ የህክምና ማዕከል ቀደም ብሎም ፕሮሰስ ሊያደርግበት ዲያሊስ ቢሮ ነው፣ እዛ ይሰራ ስለነበር እንደሆነ አላውቅም። ተቀበሉት ኢሚዲየትሊ። በቃ እዛ ህክምናውን የተከታተለ ላለፉት 2 ወራቶች በቃ ብዙ ታገለ ታገለ፣ እኛም ታገል፣ ቤተሰቡም ዘመዱም ታገለ፣ ጓደኛውም ሁሉ አለ። ከዛ በኋላ የሞተ ልፍቱ ተሰማ። እና ሳዴ መቼም በጣም የዋህ ነው። በጣም ብዙ ጊዜውን በእርግጥ ለቤተሰብን ቢሰጥ ለስራው ያዘነብላል። ታዴን እንዴት ማስታወስ እንደሚቻል በእውነት ያስቸግራል። እኔ እንደናንተም ባይሆን ብዙ ጊዜ አብሬው አሳልፍ ያለው በእውነት አሁን በኩራት ልናገርበት የምችለውን ሙያ ከሱ ቀስም ያለው የሙያ አባቴ ነው። እንዴት ነው ቤተሰቡ የሚያስታውሰው? እኛ እንደኔ አይነቱ የሙያ ባልደረባው መቼም በተለያየ መንገድ ያስታውሰዋል። ባለፈውም ተጨማሪ ነገሮች አይበዛበትም ለታደሰ፣ ለዚህ ነው የምንጨምረውና እንዴት ነው ቤተሰቡ የሚያስታውሰው? ቤተሰቦች እንደው ያላችሁን ትዝታ እስቲ አካፍለን አቶ አብርሃም። ታዴ የቤተሰቡ አውራ ነው። ቤተሰቡን በሙሉ ራሱን ጎርቶ ያስተማረ ነው። ከኔ ጀምረው ብዙ ያደረገ ነው። ጎረቤቱም ሁሉ ምስክር የሚሆንለት ነው። አመት በዓል መጣ ሲባል ታዴ ባህላችንም ነው፣ ቁርጡን ይዞ መጥቶ በጉና ሳርዶ ጎረቤት በሙሉ ጠርቶ እናቱ ቤት ነው ብዙ ጊዜ የሚያሳልፈው አመት በዓል። እናቱን ደግሞ ከማንም በላይ በጣም ይወዳል፣ በጣም ያከብራል። ከዚህ የተነሳ እናቱን ገና በቁሙ እያለ እሱም ሳይታመም ጓደኞቹን፣ ዘመዱን፣ ጎረቤቱን፣ ሰፈሩን በሙሉ ጠርቶ ምልኩስና እንዲቀበሉ አድርጎ ያው የቁም ተስካር እንደሚባለው አይነት ደግሶ ሁሉን ህዝብ አብልቶ የእናቱን ጉዳይ ፍጹም ወደ ኋላ የማይል ሰው ነበረ። መጨረሻ ላይ ግን እግዚአብሔር አልፈቀደም የእናቱንም ሞት ሳይረዳ እናቱም እሱ በሌለበት አርፈው መጨረሻ ላይ ድኖልኝ እስቲ የማማንም እናደርጋለን እንነግራለን ስንል ባልታሰበኩት እንግዲህ እሱ ራሱ ህይወቱ አልፈዋል ነው። እናታችሁ ሲያርፉ ታዴ አይችልም ነበር መረዳት መናገርም፣ ውጭ ነበር ያን ጊዜ ደግሞ ባንኮክ ነበረ። እዛ ደግሞ ማንም የሄደ ሰውም አልነበረም። ያለበትን ሁኔታ ከዛ ሲመጣ ይረዳል የሚል ነበር የነበረን ተስፋ፣ ግን ሳይሆን ስለቀረ እዛው አረፈ። ለዛ ከመጣ በኋላ ደግሞ ትንሽ ሪከቨር ያድርግ ምናልባት ስሜት ይነካል በሚል ስንጠባበቅ ያው እያመመው እየባሰበት ሄደ። በዚህ ምክንያት ሳይረዳ ነገሩ እየደከመ እየደከመ የበለጠ ኮላፕስ ስላደረገ ምንም መናገር ለሱ የመናገር የእናቱን ኬዝ አይደለም የራሱንም ባይሆን እንዴት ነው ምንድን ነው ስለ ንብረቱ ስለ ቤቱ ያለው ሁኔታ እንኳ አንድም አይነት ኢንፎርሜሽን ባናገኝ በቃ ለህልፈት በቅቷል። የሚያሳዝነው ትልቁ ነገር በዛ ድምፁ ተሳስሮ መሞቱ ድምፁ በቃ ይሄ ነው ትንሽ ቁጭቱ እንጂ
በአይኑ ያይሃል፣ የምታወራውን ነገር ይሰማል፣ ግን መናገር የለም። ያ የአይቆች ነበረ። በቃ አንጣት ላይ ነበር ማማን አንጣት ላይ ለነገሩ የፓስካ አካባቢ ጾም ስለነበር አሁን ጾም ነው እንግዲህ ጾሙ እንዳለቀ ምናምን እያልኩ ነበር ማባብለው ሚድል መስሎኝ። ግን ኤኒዌይ ያም ሳይሆን ቀረና በህልፈት እንትን አሉ። ይገርማል። የታደሰ ሙሉነህ ድምፅ መናገር አቅቶት በአይነ ጥቅሻ ብቻ ሀሳብ መለዋወጣችሁ በጣም ያሳዝናል። ቤተሰቡን እግዚአብሔር ያጥና። አቶ አብርሃም እንደው ጣል የምታደርገው ነገር ካለ ለዚያ ያህል እድል ልስጥና ላብቃ። በመጨረሻ መቼም ከፍተኛ ምስጋና የማቀርበው ለዘመዶቹ፣ ለወንድምና እህቶቹ፣ ለመላው ኢትዮጵያ አድራቂ ህዝብና በተለይም ሕክምናው በሚካሄድበት ጊዜ ሼክ ማህሙድ አላሙዲን በኩል እርዳታው የተደረገው እና ክፍያም የተደረገው እና የሞሃ ስላሳ ፋብሪካ ስራ አስኪያጅ ጌታቸው ቢርባው ሳልጠቅስ አላልፍም። ከጓደኞቹ እነ ዮሐንስ ጆኒ፣ ግዛቸው ወልደ ዮሐንስ፣ ንጉሥ አክሊሉ፣ እነ ማዛ፣ ሌሎችም እነ ደረጀ ብሩክ የሚባል የተሸገር ጋዜጠኛ፣ እነ ግርማ ነጋሽ፣ የሳንቴ ክሊኒክ ነርሶች፣ ዶክተሮች፣ በጣም ከፍተኛ ምስጋና ነው የማቀርበው ለእነዚህ ሰዎች እና ወደፊት ያለውን ነገር እንግዲህ ወደፊት እንነጋገራለን። አዲስ ንጉሴ መቼም ብዙ